سمي تككلنيا سمي سمني أبارة لهين سوتش كبزو ميكون ببيتنيا برنامج هيوات مامو بميلو سمينا ميكون ونا إين فيلم عون المسرات يتنساسات وأنا ينت سيت توتشي إن أنا توتشي عندي مارو مفعل جونا كار كم ولد أشوف بفيت هيداو HIV مرمرات دعوة HIV فيروس بدل ما تشوفت كارلا هاكي ميلا تشوف نقدر تقواراوي أدركوا تروك تتطلع أدركوا يوتشا تشوف عندي أدنو نوانا على مي HIV virus በደም ውስጥ እንዳለ ተነገረኝ ጊዜ በጣም ኃይለኛ ስሜት ነበር የተሰማኝ ምክንያቱም አረብ ሀገር ሄጂ ለመስራት ነው የተመረመርኩትና ይሄ ነገር ይከሰታል HIV virus በደም ውስጥ መኖሩን ከኔ ከተነገረ በኋላ ያለኝን ህይወት ነው የጠየቁኝ የነበረኝን ያሳለፍኩት ህይወትና አሁን ያለሁበትን ህይወት ነው የጠየቁ እና ባል እንደሞተብኝ ነግራቸዋለሁ አሁን ደግሞ ጓደኛ እንዳለ ነግራቸዋለሁና ለሱ እንዲነገሩ ፈቃደኛ ነሽ ወይ ብዙ ሰዎች ፈቃደኛ አይሆኑ ብሎ ሲለኝ ዶክተሩ በወቅቱ ሊያግዘኝም ሊደግፈኝም ያለው ከጎኔ እሱ ነው ስለዚህ የነገረው ይያልኩ ተነገረው ለሱ ያው መጀመሪያ ላይ አልተቀበለም ከዛ ወራ እየተቀበለ ነው የመጣው ለባል መነገር ግዴታ ነው ምክንያቱም አንዴ አንድ ወር ወይም አንድ ቀን ምናምን ተደርጎ የሚቆም ነገር አይደለም ልጅ የሚፈጠረው አሁን ባሁኑ ጊዜ ሁለት ሰዎች እናትና አባት ተነጋግረው ነው ልጅ ለመውለድ ዝግጅት የሚያደርጉት ሲያደርጉ ይሄንን ነገር መነጋገር ነው በዋነኝነት ባለቤቴ ጋር ተነጋገርን አረጋስኩኝ እርግዝና ከተከሰተ በኋላ ወደ ተስፋጎ ሄጄ እዛው ተስፋጎ ውስጥ ላሉ ሰዎች ነው የነገርኩት ተስፋጎ ሲሄድ ያው አቶ ዘውዱ በህይወት የለም ቀጥታ እሱ ጋር ይዘውኝ ገቡ በማክስቱ ቀጠረኝ በማክስቱ ተቀጣጥረን በመኪና ይዞኝ ጥቁር አንበሳ ሆስፒታል ይዞኝ ሄደ ያለውን ነገር ነገራቸው HIV ቫይረስ በደም ውስጥ እንዳለ እንዳረጋስኩኝ ነገራቸው ከዛ እንደገና እንደ አዲስ ምርመራ ተደረገልኝ ጥቁር አንበሳ ከሄድኩ በኋላ ሁለት ነገር ነው እየተነገረኝ አንደኛው ነገር ህክምናውን በትክክል ከተከታተልኩ ሐኪም የሚለኝ ነገር በትክክል ከተገበርኩ HIV ቫይረስ በደም ውስጥ የሌለ ህፃን እንደሞልድ ሁለተኛው ካልተከታተልኩ ደግሞ ያው HIV ቫይረስ ለልጄ እንደማስተላልፍ ነው የተነገረኝ ሆስፒታል እንደወልደን ተነገረኝ መጥ ሲመጣ የትም አካባቢ ልሁን ወደ ሆስፒታል ሂጂ መውለድ እንዳለብኝ ነው ተነገረኝ ከወለድኩ በኋላ ለልጄ ክትትል ማድረግ እንዳለብኝና ክትትል ማቋረጥ እንደሌለብኝና በዋነኝነት የልጄን አመጋገብ አስተካክዬ እንድመገብ ነው ተነገረኝ ጡት ማጠባ ከሆነ እስከ 6 ወር ድረስ ምንም ነገር ከጡቴ ሌላ ምንም ነገር ሳልቀላቀል እንድሰጥ ሁለተኛው የቆርቆሮ ወተት እንሰጥ ከሆነ ጡቴንና ቆርቆሮ ወተት ቀላቅዬ መስጠት እንደሌለብኝ በዋነኝነት የተነገረኝ ነገር ቢኖር ከሐኪሞች ይሄ ነው እኔ መረጥኩት የነበረው ጡት ነው ጡትን የመረጥኩት ያው ህፃኗ ተወለደች አመጡልኝ ከዛ ጡቴን መስጠት ጀመርኩኝ ጡት እየጠባው ያለ አደር ጧት ወጣል ከሆስፒታል አድረን ቁጣም በኋላ ያው የባለቤቴ ቤተሰብ ግቢ ውስጥ ነበር መኖረውና የባለቤቴ እናት የጎረቤት እናቴ
ካጠገብ ያልተለዩኝም እና ይከታተሉኝ ነበር። አያቁም ኤችአይቪ ቫይረስ በደም ውስጥ እንዳለ እኔና ባለቤቴ ብቻ ነን የምናውቀው። ዛጋና ጡት አጠባለሁ። ጡት ካጠባ በኋላ ልጁ ህፃኗ መድኃኒት ይሰጣታለሁ። በሆነች በስሪንጅ ነገር እያነሳው እየቀነስኩኝ 12 ሰዓት ላይ እሰጣታለሁና በተከታታይ የባለቤቴ እናት አጠገቤ ስላሉ ምንድን ነው የምትሰጫት ብለው ይላሉ። እና ሲጠይቁኝ መድኃኒቱን አቆምኩት፣ ምክንያቱም ያዩኛል። ሌላው ውሃ በጤና አዳም አፍልቼ እንድሰጣት እነሱ ውሃ በጤና አዳም አፍልተው ሲሰጧት ምን ሲሏት ልጅቷ ታመመች እና ሆስፒታል ገባች። እዛ ሆስፒታል እያለን ከሳምንት በኋላ ያው ህፃኗ ሞተችብኝ። ልጄ 2 ወር ነው የቆየችው። ከ2 ወር በኋላ ልክ 2 ወር ከአስር ቀን ምናምን ሲሆናት ሞተችብኝ። ልጄ ቤዛ ትባል ነበር እና በጣም ነው ማስባት። በጣም የምታምር ልጅ ነበረች። አላውቅም፣ እግዚአብሔር በስራው ጻድቅ ነው። እግዚአብሔር የፈለገውን ነገር አደረገ። ባላጠባትም ጡቴንም በትክክል ብሰጣት እግዚአብሔር ሊወስድብኝ ይችል ነበር፣ ሊሆን ይችላል፣ ግን አላውቅም። የኔ ጥፋት ነው ይህን አሁን እዚህ ጋር መደመደመው፣ ግን ብታደርግልኝ ጥሩ ነበር። ምክንያቱም በጣም የምታምር ልጅ ነበረች፣ ደስ የምትል ልጅ ነበረች፣ ፈጣን ነበረች። በዛ በሁለት ወር ውስጥ በጣም ፈጣን ህፃን ነበረች እና አላውቅም እንግዲህ ምን እንደምል። መጀመሪያ የወለድኳት ህፃን ከሞተችብኝ በኋላ ድጋሚ መውለድ እንዳለብኝ ከባለቤቴ ጋር ተነጋገርን። ስንነጋገር ግን መጀመሪያ ያጠፋነው ጥፋት መደገም እንደሌለበት፣ ሁሉን ነገር በትክክል ሐኪሞች የሚሉኝን ነገር መተግበር እንዳለብኝ እና ኤችአይቪ ቫይረስ በደም ውስጥ የሌለ ህፃን መውለድ እንዳለብኝ ይህንን ነገር ተነጋግረን ድጋሚ ወሰንኩ፣ አረገዝኩኝ። አሁን ጤናማ ልጅ፣ ደስ የምትል ልጅ፣ ከኤችአይቪ ቫይረስ ነፃ የሆነች ልጅ ወልጃለሁ። ጤናማ ልጅ እንድወልድ ምን አይነት ክትትል እንዳደረግኩና የሐኪሞችን ምክር እንዴት ተግባራዊ እንዳደረግኩ፣ እንዴት ሕክምና እንደተከታተልኩና የምግብ ስርዓትን እንዴት እንደተከተልኩ፣ እንዴት ጤናማ ልጅ እንደወለድኩ ይህንን ፊልም ለምትመለከቱ ሰዎች በተለይ ኤችአይቪ ቫይረስ በደማቸው ውስጥ ተመርምረው ያሉ እናቶች ያደረግኩትን ክትትል እንዲመለከቱና ተግባራዊ እንዲያደርጉ ጋብዛለሁ። ስመኝ እርጉዝ መሆኗን እንዳወቀች ወደ ጤና ጣቢያ በመሄድ በእርግዝና ወቅት የእርግዝና ክትትልን በማድረጓ ብዙ ጠቀሜታዎች እንደምታገኝ የምክር አገልግሎት የሰጠቻት ባለሙያ ከነገረቻት በኋላ በእርግዝና ወራት በዋነኝነት 4 የእርግዝና ክትትል ቀጠሮች እንደሚኖራት እንዲሁም እንዳስፈላጊነቱ ተጨማሪ ቀጠሮች ሊሰጣት እንደሚችል ነገረቻት። ስመኝ በቀጠሮ ወቅት አጠቃላይ የጤና ምርመራ ከተደረገላት በኋላ በእርግዝና ወቅት ልታደርጋቸው ስለሚገቡ ጥንቃቄዎችና ልትከተለው ስለሚገባ የአመጋገብ ዘዴ የምክር አገልግሎት አገኘች። የኤችአይቪ ምርመራን በማድረግ በድጋሚ ውጤቷን አረጋገጠች። ይህንንም በማድረጓ የኤችአይቪን ወደ ልጅ የመተላለፍ አጋጣሚውን ልትቀንስ የሚያስችላትን ልዩ ሕክምና ለመከታተል ረድቷታል። እንግዲህ ኤችአይቪ ከእናት ወደ ልጅ የሚተላለፍባቸው መንገዶች 3 ናቸው። የመጀመሪያው በእርግዝና ወቅት ሲሆን ተገቢውን የእርግዝና ክትትልና የኤችአይቪ ምርመራን በማድረግ በእርግዝና ወቅት ቫይረሱ ከእናት ወደ ልጅ የመተላለፍ አጋጣሚውን ለመቀነስ ይቻላል።
ለተኛው ኤችአይቪ ከእናት ወደ ልጅ የሚተላለፍበት መንገድ ደግሞ በመጥና በወሊድ ጊዜ ነው። ሁልጊዜም ቢሆን ምጥ በሚጀምረን ወቅት ወደ ጤና ጣቢያ መሄድ ይኖርብናል። ይህን በማድረጋችን በመጥና በወሊድ ወቅት የሚከሰተውን የደም ንክኪ ለማስቀረት እንዲሁም በወሊድ ጊዜ የሚያጋጥሙ ሌሎች ችግሮችን ለማስወገድ ይረዳናል ማለት ነው። ሶስተኛው ደግሞ ጡት በማጥባት ጊዜ ነው። እንግዲህ ጡት በማጥባት ወቅት የቫይረሱን የመተላለፍ አጋጣሚ ለመቀነስ ህፃኑ ከተወለደበት ወይም ህፃኗ ከተወለደችበት ጊዜ ጀምሮ 6 ወር እስኪሞላው ወይም እስኪሞላት ድረስ ጡትን ብቻ ማጥባት ይኖርብናል። በምንም አይነት ሌላ ነገር መቀላቀል የለብንም። ውሃ በጤና አዳም እንዲሁም ቅቤ ማጥ ፈጽሞ የተከለከለ ነው። የእናት ጡት ወተት ለህፃናት እድገት አስፈላጊ የሆኑትን ንጥረ ነገሮች እንዲሁም በቂ ውሃን ያዘ በቀላሉና ያለምንም ወጪ የሚገኝ የተፈጥሮ ስጦታ ሲሆን ይበላሻል ወይም ይበከላል ከሚል ስጋት ነፃ የሚያደርግ በእናትና በልጅ መካከል ያለውን ተፈጥሯዊ ትስስር የሚያጠናክር በመሆኑ በዋነኝነት ተመራጭ ነው። ስድስተኛው ወር ላይ ተጨማሪ ምግብን መጀመር ያለብን ሲሆን ጡት ማጥባታችንን ከ12 እስከ 18 ወራት ድረስ ልንቀጥል እንችላለን። ሌላው ማራጅ ደግሞ ለመጀመሪያዎቹ 6 ወራት የጡት ወተትን ሳንደባልቅ የዱቄት ወይም የላም ወተትን ብቻ መስጠት ነው። ነገር ግን የሚመረጠው የእናት ጡት ወተትን ብቻ መመገብ ነው። ስመኝ የምክር አገልግሎቷን ካገኘሽ በኋላ ጤነኛ ልጅ እንዲኖራት ለማድረግ የባለቤቷ ተሳትፎ ወሳኝ ስለነበር ባለቤቷ የምክር አገልግሎት እንዲቀበል አደረገች። ከዚያን ጊዜ ጀምሮ የሚያደርጉት ግንኙነት ሁሉ በኮንዶም ሆነ። በቀጠሯ መሰረት የእርግዝና ክትትል ምርመራ ለማድረግ በሄደሽ ቁጥር የምክር አገልግሎት ባለሙያዋ የጡት ማጥባትን ተቀሚታ በተደጋጋሚ ተመክራት ነበር። ከማንኛውም ሌሎች አማራጮች ልቅ የጡት ወተት ለልጅ አስፈላጊውን ንጥረ ነገሮች በሙሉ እንደሚይዝና ያለምንም ተጨማሪ ወጪ በቀላሉ ሊገኝ እንደሚችልም አስረድታታለች። ነገር ግን ስመኝ የቢሮ ሰራተኛ ስለሆነችና ቤት ውስጥ ስለማትውል ለስድስት ወራት ጡቷን ብቻ መመገብ ለሷ አመቺ አልነበረ። ስለዚህ ከባለቤቷ ጋር ተመካክረው ልጃቸውን የቆርቆሮ ወተት ሊመግቧት ወሰኑ። በቆርቆሮ ላይ ያለውን መመሪያ በደንብ አንብባ ጡጦን በፈላ ውሃ ቀቅላ ወተቱንም ፈልቶ በቀዘቀዘ ውሃ በጥብጣ ነበር መታጠጣት። ስመኝ መድኃኒቷን በታዘዘላት መሰረት ሳታቋርጥ ተከታተለች። አመጋገቧንም በተገቢ ሁኔታ በማስተካከል አቅሟ በፈቀደ መጠን የተመጣጠነ ምግብ ተመገበች። ከዚያም መውለጇ ሲደርስ በተነገራት መሰረት በጤና ተቋም ውስጥ ወለደች። ልጇን ከወለደች በኋላ በድጋሚ የምክር አገልግሎት ተሰጣት። ስለ ልጇ አመጋገብ፣ ሕክምናና ክትትል፣ ክትባት፣ ስለ ቤተሰብ ምጣኔ እንዲሁም የልጇን የኤችአይቪ ውጤት መቼ ማረጋገጥ እንደምትችል አስረዷት። በተጨማሪም ክትባቷንም ሆነ ሕክምናዋን ሳታስተጓጉል ተከታተለችላት። ልጇ 6 ሳምንት ሲሞላት የኤችአይቪ ምርመራ ተደረገላት። ውጤቷም ከኤችአይቪ ነፃ እንደሆነች ያሳያል። ስመኝ የሕክምና ባለሙያዎች የቫይረሱን ወደ ልጇ የመተላለፍ አጋጣሚ ለመቀነስ አድርጊ ያሏትን በሙሉ በትክክልና በተገቢ መልክ ስላደረገች ልጇ ከቫይረሱ ነፃ ሆነችላት። ይኸው ታዲያ አሁን ጤነኛና ደስተኛ የሆነች ልጅ እያሳደገች ነው። እናንተም ከስመኝ ህይወት ትምህርት በመውሰድ ጤናማና ደስተኛ ልጅ ወልዳችሁ ማሳደግ ትችላላችሁ።